ደቂቃ ይቆጥር ማለት ነው። አዎ ቀዩ አከለ ያለች አይደል? ወፍጥ አምላክ ስም ወፍጥ አምላክ ይመስገን። ሰላማችሁ ያዛዛ አንተ ፈረሷ ስታምር ፎቶ ላይ ነጭ ነቻ። እኔ ለማድ ላይ ለቀረጽከኝ ነው። ፍቅር ሃይማኖት በፍቅር ማሰማት ስለሰለ ማገናዘብ መወሰን መተግበር እንችልበት። ያ ሙሉ ለማድ ላይ ነው። ኦሆ ቅስስ ብሎ በፍቅር ሃይማኖት በፍቅር ማሰማት ስለሰለ ማገናዘብ መወሰን የምንችልበት የፍቅር ሲዝም ሃይማኖት ነው። ኑ ወደ ፍቅር ከከተማ እስከ ገጠር ከገጠር እስከ ክፍለ ሀገር ያሉት የተለያዩ ክፍሎች ላይ ፍቅር ሲዝምን እየሰበክን እንገኛለን። ፍቅር ሃይማኖት በተለያዩ የኢትዮጵያ ክፍሎች አሁን ደግሞ በኬንያ እና በናይጄሪያ ላይ እናከናውናለን። ፍቅር ሲዝም ኑ ወደ ፍቅር በመምጣት ከነበርንበት ጨለማ አስተሳሰብ የጥንቁልና አስተሳሰብ መውጣት የምንችልበት ጨለማ፣ ስድብ፣ ተንኮል፣ ክፋት፣ ሸረኝነት ምንድንበትና አምላክ ማምለክ የምንችልበት ነው። በዚህ አጋጣሚ ስለ ጥንቁልና ማውራት የምፈልገው በጣም ኃጢአት ነው። እባካችሁ የትኛውንም ምግብ ብትበሉ ይሻላል። እንደ ጥንቁልና መጥፎ ነገር የለም። እባካችሁ በገጠሪቱ ክፍል ያላችሁ ኢትዮጵያውያኖች በአጠቃላይ በዚህ አስተሳሰብ ውስጥ ያላችሁ በእውነት አምላክ ከእናንተ ጋር ይሆን ዘንድ ትባረኩ ዘንድ ከእንደዚህ አይነት ከመጥፎ ሀሳብና አመለካከት ትወጡ ዘንድ ይላለ። የፍቅር አምላክ ይባርክ ይበለን ይማረን። ፈውስና ሰላም ያብዛልን፣ ምህረቱን ያብዛልን። በፍቅር አምላክ ነው። ይህ ፍቅር ሲዝም ነው። በፍቅር ማሰማት ስላሰና ማገናዘብ መወሰንና መተግበር የምንችልበት የፍቅር ሲዝም ሃይማኖት ነው። ሀሳቦችን፣ አመለካከታችን፣ ግንዛቤያችን፣ እይታችን ወደ አምላክ ላይ ትኩረታችን የምናደርግበት ቀና እይታ የምንይዝበት የምናደርገውን የምናስበውን የምናገናዝበውን የምናውቅበት ሃይማኖት ፍቅር ሲዝም። በፍቅር አምላክ ስም የፍቅር አምላክ ይባርካችሁ። ሰላማችሁ ይብዛ። በእውነቱ ሰላም ያርግልን፣ ፍቅር ያርግልን፣ ይቅር ይበልን፣ ይማረን፣ ይፈውሰን፣ አንድ ያድርገን። በእውነቱ ጸሎትና ሀሳባችን አምላክ ላይ ይሁን። ትኩረታችን እይታችን ያድርግልን። ሁሌ የምናስበውን የምናውቅ አምላክ ላይ ማተኮር የምንችል ያድርገን። በፍቅር አምላክ ስም አሜን አሜን። እስቲ ደግሞ በዚህ በኩል ና ና ስለሽ በዚህ በኩል እንደሞ ሀሳቦችን የምናራምድበት ሀሳብ፣ አመለካከት፣ ግንዛቤያችን፣ እይታችን ሁሉ በፍቅር እናድርግበት። አምላክ ላይ የምናተኩርበት እይታችንና ጊዜያችንን፣ ስራችን ሁሉ፣ ነገረ ስራችን ሁሉ ቤተሰብ ላይ፣ ስሜት ላይ፣ ሰዎች ላይ ሳይሆን፣ ዘራችን ላይ ሳይሆን፣ መጥፎ ድርጊቶችና ተግባር ላይ ሳይሆን፣ ጥርጣሬና ፍራቻ፣ ስጋት፣ ጭንቀቶቻችን ላይ ሳይሆን፣ በእምነት በሙሉ እምነት አምላክ ላይ ማተኮር የምንችልበት ሀሳባችንን የምንገዛበት ከራሳችን ጋር የምናዋሃድበት ቀና እይታና ፍቅርን ማሰብ ማገናዘብና መወሰን መተግበር የምንችልበት እርስ በርስ በፍቅር መተሳሰብ የምንችልበት ነው። እባካችሁ ማስተላለፍ የምንችለው በገጠሩ ክፍል ላይ የተረዳሁት ነገር ብዙዎቹ ከጥንቆልና ጋር የተያያዘ አስተሳሰብ እንዳላቸው ነው። እባካችሁ ጠንቆላ ጋር እንዳትሄዱ። ጠንቋይ ቤት በጣም ኃጢአት ነው። ምንም ብትበሉ ይሻላል። ክፋት፣ ተንኮል፣ ሸረኝነትን የሚያስተምራችሁ እርስ በርስ ፍቅር እንዳትሆኑ መተዛዘንና መተሳሰብ እንዳይኖራችሁ የሚያደርጋችሁ በብዙ መልኩ የሰጠ መስሎ ብዙ ቀዳዳና ችግር የሚኖርባችሁ ነው። አምላክ የማይረዳችሁ በብዙ መልኩ አምላክ እናንተ ጋር እንዳይኖር እንዳትባሉ መባረካችሁ የማታጡበት በአጠቃላይ እንኳን ጠንቋይ ቤት መሄድ አይደለም፣ ስለ ጠንቋይ እንኳን ሲወራ ቁጭ ብላችሁ አታዳምጡ። ያው ነው ተግባር ፈጽማችሁ ማለት ነው። ተነስታችሁ ውጡ ወይ አባሩት ያሉ ሰው የአዋቂ ምናምን ያጠንቋ ይችላል ካላችሁ ከሰማችሁ ብላችሁ እንኳን እንደ ሄዳችሁ ይቆጠራል። እውነቴ ነው የምንጋችሁ። ስለዚህ ስለ ጠንቋይ ሲወራ በአጠቃላይ ማዳመጥ እንኳን ጆሮ መስጠት የዘካችሁ፣ ምክንያቱም ቀልባችሁ እሱ ላይ ስለሚያ ሴጣን በእናንተ ላይ ይገባል። የምናደርገውን ነገር ቀድመን ማወቅ አለብን። ሰላማችን ያብዛልን። በእውነቱ የምናደርገውና የምናስበው የምናገናዝበው የሚለው ወደ ጤና መራመድ ይቻለኛል። በፍቅር አምላክ ስም እንግዲህ ቅዳሜ የአሁኑ ቅዳሜ አመት በዓላችን ነው። ቅዳሜ በሚከበረው በዓል
እባካችሁኑ አብረን በማክበር ከተቀደሰ ቦታ አለን በእኛ ከአምባ ከመዘጋጃ ተነስተን በአምለጋሃር አድርገን በሜክሲኮ አድርገን በአምባሳደር ዞረን ልክ እጅ ምልክት በሚያሳይ መልኩ ነው የምናከብረው። የተቀደሰ መንገድ ይሆናል። ይህ መንገድ እንግዲህ ሌሎችን በአለም ላይ ያሉ ሁሉ የሚያከብሩት ነው። በአጋጣሚ ከብሄር ብሄረሰብ ጋር መገጣጠሙ የሚገርም ነው። ብሄር ብሄረሰብ ባህል እኛ 16ኛ ዓመታችን ስናከብር እና እኔ ራሱ ይገርመኛል እስካሁን። በዚህ አጋጣሚ ብሄርተኛ የምትሆኑ ሰዎች፣ ዘረኛ የምትሆኑ ሰዎች ወደ እንስሳነት እንደምትቀየሩ፣ ሸረሪት እንቁራሪት ብዙ ነገር እንደምትሆኑ እኔ ከባለፈው ልጆች ያጋጠመኝ አጋርቻችኋለሁ። እውነቴን ነው የምነግራችሁ። ካሁኑ ተጠንቀቁ፣ አስተውሉና በዚህ አጋጣሚ ከስሜታዊ ከመጥፎ ሰውን ከመጥላት እናቴ አባቴ ከማለት እግዚአብሔርን መፍራትና ከዘረኝነት መውጣትና በፍቅር ማሰማት ሰላሰላ ማገናዘብ የእውነት መልመድና ራሳችሁን ማሰልጠንና ማስተማር እንደሚኖርባችሁ እወቁ። በፍቅር አምላክ ስም አስተዋል ይስጣችሁ። እንግዲህ መልካም በዓል ይሁንልን። የፍቅር አምላክ እግዚአብሔር በዓለም ላይ ያላችሁ በሙሉ ተከታዮች ሰላማችሁ ይብዛ። በፍቅር አምላክ ስም አሜን አሜን።